በፓን አፍሪከን ቶውት በመደመር እሳቤ በሶፍት ፓወሩም ቢሆን የመደመጥ የመከበር አቅማችን እያደገ እንደመጣ ተፈላጊነታችን እንደጨመረ ይታወቃል ይሄን መደመጥ ያመጣው የገርና ጠጣር ኃይል እያደገ መሄድ ነው ወደ ሶማይላንድ ልምጣና መጀመሪያ የባህር ወደብ ያስፈልገናል ስንል ከአሰብ ጋር ሊዋጉ ነው ከኤርትራ ጋር ሊዋጉ ነው የሚል በጣም ሰፊ ዘመቻ ነበር አሁን ደግሞ ከሶማሊላንድ ጋር ሲሆን ከአሰብ አለመዋጋታችሁ እሰየው አይደለም ይሄም ራሱ አጀንዳ ሆኖ ነው የቀጠለው ጦርነቱ ሶማሊያ ከማንም በላይ ከማንም በላይ የኢትዮጵያ ወንድም ዘመድ ጎረቤት ናት ከማንም በላይ ባለፉት አስር ዓመታት በሺ የሚቆጠሩ ኢትዮጵያውያን ሶማሊያ ውስጥ የሶማሊያ ሰላም አስከበር የህይወት ዋጋ ከፍለዋል በሺ የሚቆጠሩ ማንም ሀገር በአለም ላይ ኢትዮጵያ የከፍለችውን ያክል የከፈለ የለም። ኢትዮጵያ ከሶማሊያ መንግስትና ህዝብ ጋር የመጣላት የመዋጋት ፍጹም ፍላጎት የላት አንደኛ በሶማሊያ አንድነት ይሄ የሚታማ መንግስት ادل ለመጀመሪያ ጊዜ በኢትዮጵያ ታሪክ ሶማሊያኖች አንድ እንዲሆኑ በንግግር ሳይሆን በተግባር የሰራ መንግስት ነው ለምሳሌ ቀድሞ የሶማሊያ ፕሬዝዳንት ፎርማጆ ፕሬዝዳንት እያሉ እሳቸውንና ላንድ ፕሬዝዳንት ቢሂን ኢትዮጵያ ለማገናኘት ጅቡቲ ለማገናኘት ሙከራ አርገናል አገናኘትን ተዋይተናል አንድ እንዲሆኑ ከልባችን ስለምንፈልገው ማለት ነው ኬንያ እና ሶማሊያ በድንበር ጉዳይ ሲጣሉ አለም ሲንጫጫ ፕሬዚዳንት ፎርማቾን ኬንያ ወስደን ከወንድማቸው ከፕሬዝዳንት እሁሩ ጋር እንዲነጋገሩ ጥረት አድገናል ለምን የእነሱ ሰላም የኛ ሰላም ስለሆነ እኛ ለዓለም ህዝብ የቀይ ባህር አክሰስ ጥያቄያችን ሌጂቲሜት መሆኑን አሳይተናል አለም በሙሉ ይገባቸዋል እኮ ግን ግን ነው የሚለው የእኛ ፍላጎት ባህርን አክሰስ ማድረግ ብቻ ነው ያለው አትቲዩድ ከኢትዮጵያ ስንዴ ከኢትዮጵያ ጤፍ ከኢትዮጵያ ሰው የኢትዮጵያ ወታደር ችግር የለም ለኢትዮጵያ መስጠት ነው ነውሩ ዲፕሎማሲያችን እንደዛ ነው የአፈረ የተደበቀ ዲፕሎማሲ ነው አሁን መልኩ እየቀየረ ነው ይሄ አጀንዳ አየር ላይ ከወጣ በኋላ አሁንም ብስለትና ጥበብ በተሞላበት መንገድ መምራት ይፈልጋል የውጊያ ፍላጎት ከጅምሩ ስላልነበረም። ውጊያን ላይፍስታይል ማድረግ አንፈልግም ንግግር እናስቀድማለን እና በእኛና ሶማሊያ መካከል ችግር ይፈጠራል ብዬ ባላስብም በህዝቦች መካከል ጥላቻ እንዳይፈጠር ቁርሾ እንዳይፈጠር በተረጋጋና በሰከነ መንገድ መምራት ይጠይቃል